ሰላም ዩቲዩብ ተከታታዮች እንደምን አላችሁ? ዛሬ የማሳያችሁ ከዩቲዩብ እንዴት ቪዲዮ ዳውንሎድ እንደምንችል ወደ ጋላሪያችን ማለት ወደ ፋይላችን እንዲቀመጥልን እንዴት ማድረግ እንደምንችል አሳያችኋለሁ። ሻሁን መጀመሪያ ዩቲዩባችንን እንከፍታለን። ያሁን ከመጣልን ቪዲዮ ውስጥ የምፈልግነውን ዳውንሎድ ማድረግ የፈልግነውን ምሳሌ አሁን ይችን ላሳያችሁ። ነጠብጣባን 3 ነጠብጣባን ቻናል እንነካለን። ከዛ ሻር ሚሊዮን እንጫናለን። ከዛ የመጣልን ውስጥ ኮፒ ሊንክ እንለዋለን ማለት ነው። አሁን ኮፒ ዲያለን ኮፒ ሆኗል። አሁን ጎግል ክሮም ውስጥ እንገባና ሰርች ባሩ ላይ ሴቭ ፍሮም ነው ሴቭ ፍሮም ብለን እንጽፋለን። እዛ የመጀመሪያውን እዚህ የመጀመሪያውን እንነካለን። እዛ ሊንክ መጻፍ ያለ ቻናል አድርገን ይዘና ፔስት እንለዋለን። አሁን ቪዲዮ መጣለን ማለት ነው። ዳውንሎድ ምለውን መጫን ነው። አሁን ይሄ ዳውንሎድ ያደርግልን ነው ማለት እንችላለን። ጨረሰ ማለት ነው። ማጂክ ኦኬ። አሁን ፋይል ማናጀር ላይ ገብቼ ቪዲዮ ማውረዱን አሳያችኋለሁ። ነው ፋይል ማናጀር ላይ አሁን ዳውንሎድ ከሚለው ውስጥ ነው ግሪን ስክሪን ስካች ነው ቪዲዮን እንደዚህ አድርገን ዳውንሎድ ማድረግ እንችላለን ማለት ነው። ስለተከታተላችሁኝ አመሰግናለሁ። ቪዲዮ ከተመቻችሁ ላይክ ማድረግ ሰብስክራይብ እና የደወል ምልክቷን መንካት አትርሱ። አመሰግናለሁ።